እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? የሺ ይባላለሁ። ለማታውቁኝ እንኳን በሰላም ወደ ቻናሌ መጣችሁ። ነባር ተመልካቾቼ ደግሞ እንኳን ደህና ቆያችሁኝ። እንግዲህ ዛሬ ቅቤ ልቀባ አስቤያለሁ ፀጉሬ ላይ። ቅቤን ማዘጋጀው ከዊፕድ ሄቪ ክሬም ነው። እስቲ አብረን ቅቤ አውጥተን እንቀባለን ማለት ነው። ዛሬ ቅቤ እኔ መቀባት የምወደው ቅቤ ብዙ ስራ የሌለኝ ቀን ወልጄ ቅቤ መቀባት አልወድም። የደከመኝ ቀን ቅቤ መቀባት አልወድም። ለምን? ቅቤ ተቀብቼ በደንብ መታጠብ ፈልጋለሁ። ሳይደክመኝ በደንብ መታጠብ ፈልጋለሁና ኢንጆይ ማድረግ ፈልጋለሁ እንጂ ስራ እንዲሆንብኝ አልፈልግምና የደከመኝ ቀን ስራ የበዛብኝ ቀን እና ወልጄ ቅቤ መቀባት አልወድም። ዘና የምልበት ቀን ብዙ ስራ የሌለኝ ቀን እና ሰዓት ያለኝ ቀን ፀጉሬን ለመታጠብ የዛን ቀን ነው የምቀባው። ስለዚህ እስቲ ዛሬ ቅቤ እናዘጋጅና አብረን እንቀባ። ታዲያ እዚህ ጋር ዊፕድ ሄቪ ክሬም አለኝ እና ውሃ አለኝ እዚህ ጋር። ስለዚህ ይሄን ዊፕዱን ብርጭቆ ላይ ጨምራለሁ፣ ውሃውን ለመለካት እንዲመቸኝ ማለት ነው። ስለዚህ ውሃም አሁን ብርጭቆ ላይ ለካና የሄቪ ክሬሙን ያክል እጨምርበታለሁ ማለት ነው። እኩል ለእኩል መሆን ስላለባቸው ይሄው እንግዲህ እንደምታዩት ቅቤ ደርሷል። ስለዚህ አሁን ውሃውን ከስር አጠልና ቅቤውን አወጣዋለሁ ማለት ነው ከውስጥ። ይሄው እንግዲህ እንደምታዩት ቅቤ እንደዚህ ሆኗል። በጣም እንዲቆይ አልፈለኩም፣ ፍሪጅ ውስጥ እንዲደርቅ አልፈለኩም። አሁን እቀባለሁ። በጣም ቸኩያለሁ ለመቀባት። በጣም በቃ ፀጉሬ በጣም ደርቋልና በጣም መቀባት ፈልጌያለሁ። ቆዳዬ በጣም ቅቤ ያስፈልገዋልና ስለዚህ ተቀብቼ ያሳያችኋለሁ። ይሄው ፀጉሬን ሁለት ቦታ አካፍዬዋለሁ። ከዛ ሙሉን ተቀብቼ ደግሞ አሳያችኋለሁ ማለት ነው። ይሄው እንደዚህ ተቀብቻለሁ። ይሄን ይመስላል ማለት ነው መጨረሻው። በጣም ደስ የሚለው በጣም ቅዝቃዜው በጣም ደስ የሚለው በጣም ደስ ይላል። ቅቤ አውጥታችሁ ተቀቡ ብዬ ነው የምመክረው። በጣም ደስ የሚለው እዚህ ላይ ቆንጆ ቡና ጨመርበታል። በቃ እንግዲህ እንደምታዩት ቪዲዮ ይሄን ይመስላል። በዚሁ ልሰናበታችሁ። ስለዚህ በሌላ ቪዲዮ እስከምንገናኝ